አይ ሰላይ ጤና ይስጥልኝ እንደምን ናችሁ ሰላም ናችሁ? እንኳን ወደ ቤኪ ቴክ ዩቲዩብ ቻናሌ በሰላም መጣችሁ። ከዚህ በኋላ በሚቀጥሉት ተከታታይ ቀናት ያው ሲስኮ CCNA1ን በአማርኛ ቲዩቶሪያል ለመስራትና ለማስተላለፍ ዝግጅቴን አጠናቅቄ ጨርሻለሁ። በሚቀጥሉት ተከታታይ ቀናት የእናንተን አስተያየትና ኮሜንት እያየሁ የተለያዩ የፖርሽኖች አሉት CCNA1ን ፓርት 1 ከዚህ ጀምሮ እስከ CCNA4 ድረስ ያሉትን ከነ ላብ ፕራክቲሶቹ ጭምር ከነ ቲዩቶሪያሎቹ ጭምር በአማርኛ ተርጉሜ ወይም በአማርኛ በተመጣጠነ መልኩ ወይም በተጣጣመ መልኩ ለቪዲዮ ቲዩቶሪያሎችን ለማዘጋጀት ሞክራለሁ። ስለዚህ ሞር ኦፍ በተለይ አንዳንዶቻችሁ CCNA ኮርስ ወይም CCNA ሰርቲፊኬሽን ኮርስን ለመውሰድ የምትፈልጉ ሁሉ ይሄንን በቀላሉ በተዘጋጀ አግባብ ለማቅረብ ሞክራለሁ። የኔትወርኪንግ ኮርስ ያላችሁ ሁሉ ይሄንን ሙቀት ያላችሁ ሁሉ ይሄንን ቲዩቶር መከታተል ትችላላችሁ። ላይክ እና ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ።